ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ እንደምን ከረማችሁ እያልኩኝ እንኳን ወደ አይሲቲ ወርክሾፕ የዩቲዩብ ቻናል በደህና መጣችሁ እያልኩኝ በቅድሚያ ዛሬ ደግሞ ፓርት 2 የፊዚክስ ትምህርትን እየላችሁ ቀርቤያለሁ። ባለፈው በፓርት 1 ላይ ስለ ፊዚክስ ምንነትና እንዲሁም ብራንች ኦፍ ፊዚክስ የሚሉትን አጠቃላይ በእያንዳንዱን ቶፒክ አሳይቻችሁ ነበረ። አሁን ደግሞ ሪሌሽንሺፕ ኦፍ ፊዚክስ ቱ ኢንጂነሪንግ ኤንድ ቴክኖሎጂ ከኢንጂነሪንግ ጋር ያለው ሪሌሽንሺፕ ምንድነው የሚለውን ነው የማሳያችሁ ዛሬ። ፊዚክስ ቱ ኢንጂነሪንግ ኤንድ ቴክኖሎጂ ያላቸው ሪሌሽን ምን ይመስላል የሚለውን አጠር አድርጌ ለማሳየት እወዳለሁ። ቻናሌን ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ በማድረግ ደግሞ እንድትተባበሩኝ በአክብሮት እጠይቃለሁ። ሌላው now we'll see relationship of physics to engineering technology. ኦኬ አክቲቪቲውን ያለፈን እዚህ ጋር ለምሳሌ ቴክኖሎጂ ማለት use of scientific knowledge ሳይንሳዊ እውቀትን ተጠቅመን help to human being work either እንግዲህ የሰዎችን የዕለት ተዕለት ህይወት ወይም ስራ ያቀላል ይላል ማለት ነው። ምን ይጠቀማል? use of scientific knowledge ተጠቅሞ የሰው ልጆችን የዕለት ተዕለት ህይወት ያቀላል ይላል ቴክኖሎጂ and live better የተሻለ ኑሮ እንድንኖር enjoy their environment more environmentአችንን ያለንበትን ከባቢ በደንብ እንድንረዳ ይረዳናል ማለት ነው። ይሄ የኢንጂነሪንግ ቴክኖሎጂ እና ፊዚክስ በአንድ ላይ ሆነው እነዚህን ግልጋሎቶችን ይሰጡናል ማለት ነው። the things such as automobile, TV set, radio, airplane and home tools appliance are the product of the technology. እንግዲህ እንደምትመለከታቸው ቴሌቪዥን፣ ሬዲዮ፣ ኤርፕሌን፣ ሆም ቱልስ appliance are a product of a technology. እንግዲህ እነዚህ የቴክኖሎጂ ውጤቶች ናቸው ማለት ነው። እንግዲህ ቴሌቪዥን በቤታችን ሆነን በቀላሉ መረጃን የምንሰማበት አንዱ የቴክኖሎጂ ውጤት ነው። ሌላው ሬዲዮ ነው። እንደዚህ እንደምትመለከቱት እንግዲህ መረጃን በቀላሉ በድሮ ጊዜ ምናልባት መረጃ ለመለዋወጥ እጅግ በጣም ፈታኝና ከባድ እንደሆነ ይታወቃል። ምክንያቱም በፖስታ፣ በደብዳቤዎች እንዲሁም በእግር እንዲሁም ደግሞ በጥሪ መልእክት እናስተላልፍ ነበረ። አሁን ግን በቀላሉ እንኳን ከዚህ አሜሪካ ለመሄድ የማይታሰበውን መንገድ በአንድ ጊዜ በአይሮፕላን 3-4 መመላለስ የምንችልበት ጊዜ ላይ ደርሰናል። እንግዲህ ዋናው የቴክኖሎጂ ውጤት ነው ማለት ነው። ፕሮዳክት ኦፍ ቴክኖሎጂ ናቸው ማለት ነው። እነዚህ a person who study a technology ስለ ቴክኖሎጂ የሚያጠና ሰው ምንድነው ማለት ነው? ቴክኖሎጂስት። እንግዲህ ስለ አንድ ቴክኖሎጂ የሚያጠና አካል ወይም ሰው ምን ይባላል? ቴክኖሎጂስት ብለን እንጠራዋለን። ለምሳሌ ስለ ፊዚክስ የሚያጠና ሰው ፊዚስት ብለን እንጠራዋለን። እንዲሁም ስለ ባዮሎጂ የሚያጠና ወይም ሊቪንግ ቲንግስ የሚያጠና ሰው ባዮሎጂስት ብለን እንደምንጠራው ሁሉ እዚህ ጋርም እንግዲህ ስለ ቴክኖሎጂ የሚያጠና ሰው እንግዲህ ቴክኖሎጂስት ብለን እንጠራለን ማለት ነው። ሌላው ቴክኖሎጂስት apply the physics and mathematical knowledge ቴክኖሎጂ አፕላይ የሚደረገው እንግዲህ በማትማቲካል ኖሌጅ ኤንድ ስኪልስ ቱ ፕሮዲውስ ቬሪ ዩዝፉል ቱልስ እነዚህ በጣም አስፈላጊ የሆኑ የቴክኖሎጂ ውጤቶች ናቸው ማለት ነው። እንደምትመለከቱት እዚህ ጋር ላይ ቴሌቪዥን አለ፣ እንዲሁም ኮምፒውተር አለ፣ ካሜራ እዚህ ጋር እንደምትመለከቱት ሳተላይት ዲሾች አሉ ማለት ነው። እነዚህ እንግዲህ እንደምትመለከቷቸው በቀላሉ የቴክኖሎጂ ውጤቶች ናቸው ማለት ነው። ዓለም የደረሰበት ደረጃ ላይ
አሁን በጣም የተራቀቀ ቴክኖሎጂ ፈጠራ ላይ ደርሷል ዓለም ማለት ያን እንግዲህ ኢንጂነርስ ምን ይሰራል የሚለውን ደግሞ እዚህ ጋር እንግዲህ እንደምትመለከቱት ኢንጂነር አር ቴክኖሎጂስት ሁ ዲዛይን ያደርጋል፣ ቴክኖሎጂዎችን ዲዛይን ያደርጋል፣ ኮንስትራክት ያደርጋል፣ አሴምፕል ዘ ፕሮዳክቶቹን አሴምብል ወይም ይገጣጥማል ማለት ነው። እንግዲህ ኮንስትራክት ያደርጋል፣ ዲዛይን ያደርጋል። እንግዲህ ስለ እያንዳንዳቸው ቴክኖሎጂ ይህን ስራ የሚሰራ እንግዲህ ኢንጂነር ብለን እንጠራዋለን ማለት ነው። ውድ ተማሪዎቼ ዋት አር ዘ ክራይቴሪያ ፎር ኤ ጉድ ቴክኖሎጂስት ፕሮዳክት እንግዲህ እነዚህ ክራይቴሪያዎች እንግዲህ ዘ ፕሮዳክት ኦፍ ኢንጂነር ካን ቢ ጆይንድ ኦን ኤ 6 ክራይቴሪያ እነዚህ 6 ክራይቴሪያዎች እንግዲህ እንደምትመለከቷቸው ፕሮዳክት ኦፍ ኢንጂነር ናቸው። ኢዝ ዘ ፕሮዳክት ኦፍ ፋንክሽን as it is showed is the product of durable እንግዲህ ዱሬቢሊቱ እንግዲህ የሚወስደውን ጊዜ is the product cost effective ከዋጋ አንጻር ተመጣጣኝ ነው አይደለም ለማህበረሰቡ የሚለውን እንግዲህ the product of engineer can be joined on 6 criteria እነዚህን ክራይቴሪያዎች አውጥቷል ማለት ነው ይሄ ኢንጂነር ማለት ነው። how does the product affect the individuals እንግዲህ ምን አይነት በእያንዳንዳችን ላይ ተጽዕኖ እንደሚያደርስ ይህንን ሁሉ እንግዲህ how does the product affects the society its work in ማህበረሰቡ ውስጥ ምን አይነት ተጽዕኖ ያደርሳል የሚለውን how does the product affects the environment ላይ ምን አይነት ተጽዕኖ ሊያመጣ ይችላል። ለምሳሌ ቪክሎችን ብናይ የሚያወጡት ካርቦን ዳይ ኦክሳይድ እንግዲህ እጅግ በጣም ኢንቫይሮንመንትን አፌክት ያደርጋል ማለት ነው። ስለዚህ ከዛ አንጻር እንግዲህ እነዚህን ክራይቴሪያዎች ኢንጂነሮች ያጠናሉ ማለት ነው። ምክንያቱም አንድ ስራ ሲሰራ ምን አይነት ኮዝ ኢፌክት አለው የሚለውን ኢንጂነሮች ይህን ነገር በደንብ አጤነውበት ነው ማለት ነው። ኤክስፕሌን ዋት ኢዝ ፊዚክስ ኢዝ ፊዚክስ ምንድነው? ሊስት ኦፍ ዘ ብራንች ኦፍ ፊዚክስ ዋት ኢዝ ዘ ፐርፐዝ ኦፍ ለርኒንግ ፊዚክስ ዲስክራይብ ዘ ሪሌሽንሺፕ ኦፍ ፊዚክስ ቱ ባዮሎጂ ኬሚስትሪ አስትሮኖሚ የሚሉትን እንግዲህ አንድ ባንድ ወደ ታች እያየናቸው እንሄዳለን። ውድ ተማሪዎቼ እንግዲህ ሌላው ስታንዳርድ እንደ ሜዠርመንት የሚለው ነው። ሜዠርመንት ማለት ምንድነው? ልከታ ወይም ልኬት ማለት ምንድነው የሚለውን እንግዲህ እዚህ ጋር ሜዠርመንት while you are doing activity 1.8 እያለ ነው you may come across a unit a number those number by themselves means nothing but when they are attached to the same unit of the measurement like centimeter, meter, they give you full information about the textbook and your friend height እያለ ነው እንግዲህ እዚህ ጋር እንደምትመለከቱት እንግዲህ ልከታ ጋር ተያይዞ እንግዲህ የምናያቸው ነገሮች እንዴት አንድ ነገር እንለካለን የሚለውን ልከታው ምን ያክል ሴንቲሜትር ነው ሜትር ነው እንዲሁም ደግሞ ዩኒቱ ምንድነው የሚለውን እዚህ ጋር እንግዲህ የምናይበት ነው ማለት ነው። ሜዠርመንት የምንለው length of the textbook is 24 ሴንቲሜትር ይላል ማለት ነው። እዚህ ጋር እንግዲህ እያንድ የመጽሐፍ ርዝመት እንግዲህ 24 ሴንቲሜትር ነው ማለት ነው። ሴንቲሜትር የሚለው ዩኒቱ ነው። ሌላው ይሄ 24 የሚለው ደግሞ ኳንቲቲው ነው ማለት ነው። The measurement consists of the composition of an unknown quantity with a known fixed unit quantity. It consists of ሁለት ፓርቶች አሉት ይላል። እንግዲህ ሜዠርመንት የሚይዛቸው ኮንሲስት የሚያደርጋቸው the composition of unknown quantity with known ከምናውቀው ኳንቲቲ እስከ ማናውቀው ኳንቲቲ ሜዠር የምናደርግበት እንግዲህ ሜዠርመንት ብለን እንጠራለን ማለት ነው። ፊክስድ ዩኒት ኳንቲቲ ፊክስድ የሆነ ኳንቲቲ ይኖረዋል። ኢት ኮንሲስትስ ዘ ቱ ፓርት
ሁለት ፓርቶችን ይይዛል። እነዚህ ምንድናቸው? ዩኒቱ ነው አንዱ። ሌላው ምንድነው? ዘ ነምበር ኢንዲኬቲንግ ሃው ሜኒ ዩኒት ዌር አር ኢን ዘ ኳንቲቲ ቢንግ ሜዥር። እንግዲህ ምን ያህል ዩኒት እንግዲህ እዚህ ጋር እንደምታዩት 24 ሴንቲሜትር የቴክስት ቡኩ ሌንግዝ 24 ሴንቲሜትር ይላል። 24 የሚለው እንግዲህ ዩኒት ነው ማለት ነው። ወይም ደግሞ ነምበር ኢንዲኬቲንግ ሃው ሜኒ ዩኒት ዌር ኢን ዘ ኳንቲቲ ቢንግ ሜዥርድ ነው ማለት ነው። ሌላው ሴንቲሜትር የሚለው ዩኒታችን ነው ማለት ነው። እዚህ ጋር እንግዲህ ተማሪዎች whenever you measure the something you simple compare two bodies one of them being standard እንግዲህ ስታንዳርድ ነው ማለት ነው። and other one being a body to be measured. Measurement is one of the activity performed in a physics. Physicists get a quantity information about the object through the measurement. እንግዲህ በምንለካበት ጊዜ እዚህ ጋር እንደምትመለከቱት ፊዚስቶች ምን ያስቀምጣሉ? ስታንዳርዱንና ኳንቲቲውን ያስቀምጣሉ። ጌት ኳንቲቲ ኢንፎርሜሽን አባውት ዘ ኦብጀክት ስሩ ዘ ሜዠርመንት ኳንቲቲውን እና እንግዲህ ዩኒቱን ያስቀምጣሉ ማለት ነው። እነዚህ ፊዚስቶች ማለት የምንላቸው ማለት ነው። ሜዠርመንት ማለት ዋን ኦፍ ዘ አክቲቪቲ ፐርፎርምድ ኢን ፊዚክስ። አንድ አክቲቪቲ ፐርፎርም ሲደረግ ዘ ፊዚስት ጌት ዘ ኳንቲቴቲቭ ኢንፎርሜሽን በት ዘ ኦብጀክት ስሩ ዘ ሜዠርመንት ምንለውን ነገር እንግዲህ ለያይተን ማስቀመጥ አለብን ማለት ነው። ሌላው ስታንዳርድ ነው። ስታንዳርድ የምንለው ምንድን ነው? ስታንዳርዳይዜሽን የምንለው ምንድን ነው? እንግዲህ ትራዲሽናል እና ኤሪያ ዘ ሪሌብል ዲፔንደብል ስታንዳርድ የምንላቸው እንግዲህ in the ancient time በድሮዎቹ ጊዜ the people in Ethiopia used to measure the physical quantity such as time, mass, length, etc. using the traditional unit. እንግዲህ በድሮ ጊዜ እነዚህን ማስ ክብደት፣ ታይም እንዲሁም ሌንግዝ የሚለኩት በትራዲሽናል ዌይ ኦፍ ሜዠርመንት ነው ማለት ነው። ዘይ ሴይ ዘ ናይት ኦር ዘ ምሽት አስ ዘ ሰን ራይዝ አር ሴትስ ሪስፔክቲቭሊ። እንግዲህ በድሮ ጊዜ ቀንን ሲከፋፍሉ አባቶቻችን እንደምንመለከተው ጠዋት ላይ ሲሆን ንጋት፣ ቀን ላይ ሲሆን ደግሞ ቀትር ወይም ደግሞ ማታ አካባቢ ሲሆን ምሽት እያሉ እንግዲህ እነዚህ የከፋፈሉ በትራዲሽናል ዌይ ኦፍ ሜዠርመንት ነው ማለት ነው። ሌላው ዘሰይ እኩለ ቀን አስ ሰን ካምስ ኦቨርሄድ ኢን ዘ ስካይ ቱ ዘ ሜየር ታይምስ። እንግዲህ ቀጥታ ስትሆን እንግዲህ ፀሐይ ቀን እያሉ እንግዲህ እኩለ ቀን እያሉ እንዲሁም ደግሞ ጀንበር ወደ መጥለቅ ስትመጣ ምሽት፣ እንዲሁም ወደ መውጣት ስትመጣ ደግሞ ንጋት ላይ በማለት እንግዲህ በዚህ አይነት ወይ መጥተዋል። አሁን ግን ዓለም አንድ የሚሆንበትን ስታንዳርድ የያዘበት ቴክኖሎጂ ላይ ደርሰናል ማለት ነው። ከዚህ አሜሪካ ላይ የተለካው አንድ ኦብጀክት ኢትዮጵያ ላይ መጥቶ ተመሳሳይ ሌንግዝ ወይም ተመሳሳይ ሰዓት የሆነበት ቴክኖሎጂ ላይ ደርሰናል። ዘ ሌንግዝ አት ዘ ኦልደን ዴይስ ወር ሜዠርድ ኢን ካቢት ስፓን ፉት ኤንድ ስታርድ እያሉ እንግዲህ በእነዚህ ሜዠርመንቶች ነበር እንግዲህ በድሮ በትራዲሽናል ዌይ ኦፍ ሜዠርመንት የሚጠቀሙት። ዊ ስቲል ፋይንድ ዞስ ትራዲሽናል ዩኒት ኦፍ ሌንግዝ ታይም። እንግዲህ እስካሁን እንግዲህ ባለው ኮንዲሽን ትራዲሽናል ዩኒት ኦፍ ሌንግዝ ኤንድ ታይም ኢን ዩር ካንትሪ። እንግዲህ እነዚህ ትራዲሽናል ሜዠርመንቶች አሁንም የተገለገልንባቸው የምንገኝ በት ዜይ አር ነት ሪሌብል አይደሉም፣ እርግጠኛ አይደሉም። they do not give exact information ኤግዛክት የሆነ ኢንፎርሜሽንም የላቸውም ማለት ነው። እንግዲህ ስታንዳርድ የሆነ ሜዠርመንት ስላልሆኑ እንግዲህ ሌላው ስታንዳርድ ዩኒት አር conventional unit which are used to measure a physical quantity
scientifically እንግዲህ ስታንዳርድ ዩኒት ማለት a conventional unit which are used to measure a physical quantity scientifically እንግዲህ በሳይንሳዊ እውቀት ተጠቅመው እነዚህን ስታንዳርድ ዩኒቶች ፊዚስቶች አቅርበውልናል። the development of the science technology come up with the development of standard and reliable unit እርግጠኛ የሆነ መለኪያ እንትን ብለዋል። the development of science ሳይንስ ማደግ እንግዲህ ቴክኖሎጂ ከመጣ በኋላ the development of standard and reliable unit ሜጀርመንት አለው ማለት ነው። እንግዲህ ሪሌብል ቅድም እንደነገርኳችሁ እዚህ አሜሪካ የተለካው አንድ ኦብጀክት የትኛውም ሀገር ላይ እኩል ነው ማለት ነው። ምክንያቱም ስታንዳርድ ዩኒት ሳይንቲስቶች ወይም ደግሞ ምሁራኖች ተስማምተው ያወጡት ስታንዳርድ ዩኒት ስለሆነ በዓለም አቀፍ ደረጃ ስታንዳርድ scientists all over the world meet together and agree to have a standard unit እንግዲህ በአንድ አይነት ስታንዳርድ ዩኒት ላይ አግሪመንት ተስማምተው በአግሪመንት ያወጡት ነው ማለት ነው። ስለዚህ የትኛውም ሀገር ላይ ሄዶ ተመሳሳይ ሜጀርመንት ይኖረዋል ማለት ነው። can be used through out of the world እንግዲህ ከዓለም ውጪ እንግዲህ በየሀገሩ ብንሄድ አንድ አይነት ልኬታ ላይ ደረጃ ደርሰናል። those standard unit are known as a system of international unit in a short it written as SI unit በማለት እንግዲህ ይሄ ሲስተም ኦፍ ኢንተርናሽናል ዩኒት እንግዲህ በአብሪቬሽን SI ዩኒት ብለን እንጠራዋለን ማለት ነው። ሲስተም ኢንተርናሽናል ዩኒት የሚለው ማለት ነው። እንግዲህ ውድ የቻናሌ ተከታታዮች እንግዲህ ሌላው ፊዚካል ኳንቲቲ you measured the length, width and height of the textbook measured the length ፊዚካል ኳንቲቲ የምንለው እንግዲህ ሌንግዝን ስፋትን ቁመትን ኦር ቴክስት ቡክ ይሄን የሚለካ ከሆነ ፊዚካል ኳንቲቲ እንለዋለን። those quantity are called a physical quantity. time and mass are also examples of physical quantity እንግዲህ እዚህ ጋር ታይም ማስ ምንድነው? an examples of a physical quantity that can be measured directly or indirectly are known as a physical quantity. Quantities that can be measured directly or indirectly are known as a physical quantity. Quantity ማለት quantity that can be measured የሚያደርገው quantity measure የሚያደርገው ዳይሬክትም ሆነ indirectly ምን ይባላል? የፊዚካል ኳንቲቲ ብለን እንጠራዋለን። ፊዚካል ኳንቲቲ ፊዚካል ኳንቲቲ are a number with unit which are used to describe a physical phenomena እንግዲህ ፊዚካል የሆነውን ክስተት ምን ያደርጋል ማለት ነው? ኳንቲቲ are a number በቁጥር with unit በዩኒትም በቁጥርም የሚያስቀምጥ which are used to describe the physical phenomena ፊዚካል ፌኖሜና በቁጥርና በዩኒት የሚገልጽልን ፊዚካል ኳንቲቲ እንለዋለን ማለት ነው። ሌላው measure the value of physical quantity are written in terms of a number unit እንግዲህ measure the value of the physical quantity value የምናስቀምጥ ከሆነ it is the number and unit a physical quantity and unit can also be written using a symbol በሲምቦል ነው ማለት ነው የሚቀመጠው። notice length equal ነው 24 cm width equal ነው 17 cm where length is L is length W is width capital W is width small l is length ብለን
ነምበር ዊዝ ዩኒት እናስቀምጣለን ማለት ነው። አንድን ፊዚካል ኳንቲቲ ሶ እንደዚህ ተረዱት። ይሄንን ኤል ኤንድ ደብሊው አር ኤ ሲምበል ኦፍ ኤ ሌንግዝ እንግዲህ የሌንግዝ ሲምቦሎች ናቸው። ዘ ነምበር 24 ኤንድ 17 አር ኒሜሪካል ቫልዩ ሴንቲሜትር ብለን እንጠቅሳለን። ኢዝ ኤ ሲምበል ኦፍ ዘ ዩኒት ኦፍ ሌንግዝ ኮልድ ሴንቲሜትር። ይሄ ሲምቦል ምን ነው ማለት ነው? ዩኒት ኦፍ ዘ ሌንግዝ ነው ማለት ነው። ግን ሴንቲሜትር it is the unit. In activity 8.1 measure directly the length and width of the textbook. ቀጥታ እንግዲህ ይህንን ቴክስት ቡክ ዊድዝ ሌንግዙን ለክቶ አስቀምጦታል ማለት ነው። but you calculate the area if it እንግዲህ what is the difference between the two ways of the measuring thing እንግዲህ ስለተለኩት ሜጀሪንግ ቲንጎች ምንድን ልዩነት ያላቸው የሚለው ነው። the area of the book is calculated by the combining two lengths but not measured directly. ቀጥታ አለ። from this practical activity you can see that the same quantity are directly measured while other are calculated by combining two or more measurable quantities. Any other physical quantities are classified into two physical quantity በሁለት እንከፍላቸዋለን። the number one is fundamental physical quantity. the number two divide the physical quantity. እንግዲህ derived እና fundamental ብለን physical quantityን በሁለት እንከፍላቸዋለን። እንግዲህ ሌላው fundamental physical quantity ማለት ምንድን ነው? fundamental physical quantity are those a quantity which can be measured directly. እንግዲህ fundamental physical quantity ከሆነ ካን ቢ ሜጀር የሚደረገው በቀጥታ ነው ማለት ነው። ቀጥታ ሜጀር ይደረጋል። they are not defined in terms of other physical quantity. ምንም አይነት ሌላ other defined የሆኑ ኳንቲቲዎች አይጨመርበትም ብሏል። እንግዲህ እዚህ ጋር defined in terms of the other physical quantity not defined in terms of other physical quantity. the length, the mass and time are examples of the fundamental physical quantity ናቸው ማለት ነው። እንግዲህ length, mass and times are examples of fundamental physical quantity. Fundamental physical quantities are also called a basic physical quantity. እንግዲህ እዚህ ጋር እንደምትመለከቱት fundamental physical quantities are also called a physical quantity. A physical quantity. እንላቸዋለን። እንደምትመለከቱት fundamental physical quantities are also called a basic physical quantity. This unit used to measure the fundamental quantities are called basic unit. እንደገና fundamental a unit used to measure the fundamental quantity እንግዲህ fundamental quantity ለመለካት used to measure the fundamental quantities are called basic unit. basic unit ብለን እንጠራለን ማለት ነው። እንግዲህ fundamental quantityን ለመለካት የምንጠቀምበት ዩኒት ምን ይባላል? basic unit እንለዋለን ማለት ነው። you see 7 basic unit in table. እንግዲህ 7 አይነት ቤዚክ የሆኑ ዩኒቶች አሉ ማለት ነው በቴብል ውስጥ። እነዚህ ቴብሎችን ማየት ትችላላችሁ። based the length, mass and time where are other 4 basic physical quantity in a sense. Those are a temperature, electric current, amount of substance and luminance intensity. The 7 fundamental quantities
7 ፈንዳሜንታል ፊዚካል ኳንቲቲ የምንላቸው እንግዲህ እነዚህ ናቸው ማለት ነው። 7 ፈንዳሜንታል ፊዚካል ኳንቲቲ ቤዚክ ኳንቲቲ የምንላቸው ቤዚክ ዩኒቶች እንግዲህ ከነ ሲምቦላቸው እዚህ ጋር እንደምትመለከቱት ሌንግዝ እዚህ ጋር ዲፋይንድ ሲደረግ ሲምቦሉ ስሞል ኤል ነው ማለት ነው። ታይም ቲ ነው ስሞል ቲ፣ ማስ በስሞል ኤም ነው ማለት ነው። ቴምፕሬቸር በካፒታል ቲ፣ ከረንት በካፒታል አይ፣ አማውንት ኦፍ ሰብስታንስ በካፒታል ኤም። እንግዲህ ሌላው ማተር ኤም ስሞል ኤም፣ ሰከንድ ስሞል ኤስ፣ ኪሎግራም በኪሎግራም፣ ካልቪን ኬ፣ አምፒር በካፒታል ኤ፣ ሞል ስሞል ኤን፣ ካንዴላ ሲዲ ብሎ እንግዲህ በእነዚህ ዩኒቶች ያስቀምጡልናል ማለት ነው። ይህ ፈንዳሜንታል ፊዚካል ኳንቲቲ የምንላቸውን እንግዲህ ውድ የቻናሊ ተከታታዮች፣ ሌላው ቻሌንጂንግ ኢኩዌሽን ነው። what is the fundamental quantity are combined to give area, volume, density, speed? Explain how the basic units are combined to give the derived unit of force, velocity, pressure and works. So derived physical quantity የምንለው እዚህ ጋር እንግዲህ derived physical quantity የምንለው derived physical quantity derived physical derived physical quantity. Derived physical quantity means እንግዲህ ጋር እንደምትመለከቱት derived physical derived physical quantity are a quantity that can be measured directly. እንግዲህ ሜጀር የሚደረገው በቀጥታ ነው ማለት ነው። derived physical quantity can be measured directly indirectly ሜጀር የሚደረገው ምን ይባላል? derived physical quantity እንለዋለን። አድማጮቼ derived physical quantity that can be measured indirectly. They are calculated by combining two or more fundamental quantity. በሁለት fundamental quantity combine ከሆነ ከሁለት fundamental quantity ከመጣ እንግዲህ ምን እንለዋለን? it is fundamental calculated by combining two or more fundamental quantity ከሆነ it is a derived quantity ነው ማለት ነው። combining two or more fundamental quantity are እነዚህ እንግዲህ the area and the volume are examples of derived physical quantity ናቸው። area, volume are examples of derived physical quantity. The derived quantity use a derived unit. እንግዲህ derived የሆኑ ዩኒቶች ሁለት አይነት ሶስት አይነት ዩኒቶች በአንድ ላይ እንግዲህ ስንጠቀም derived physical quantity ብለን እንጠራለን። እንግዲህ derived physical quantity that can be measured indirectly ነው ሜጀር የሚደረገው indirectly fundamental ከሆነ directly measure the quantity. So show see above this table some derived physical quantities. Area name of the table derived quantity: area, volume, density, acceleration, force, pressure. እንግዲህ እንደምንለው ኤሪያ ስፋት፣ ቮሊዩም፣ ዴንሲቲ፣ ፍክታ፣ አክስለሬሽን፣ ስፒድ፣ ፎርስ የምንለው ፕሬዠር፣ ግፊት የምንላቸው እንግዲህ ኤሪያ በካፒታል ኤ፣ ቮሊዩም በካፒታል ቪ፣ ዴንሲቲ ኤንድ አክስለሬሽን በስሞል ኤ፣ ፎርስ በኤፍ፣ ፕሬዠር በፒ፣
እንግዲህ በፓይ ዴንሲቲ በፓይ እንግዲህ እንደምትመለከቷቸው እነዚህ ዩኒታቸው ነው ወይ ሲምቦሉ። ስኩዌር ሜትር በኤም ስኩዌር፣ ኪዩቢክ ሜትር በኤም ኪዩቢክ፣ ኪሎግራም በኪሎግራም ሜትር ኪዩብ፣ ሜትር በሜትር ፐር ሰከንድ በሜትር ፐር ሰከንድ፣ ኪሎግራም ሜትር በኪሎግራም ሜትር ፐር ሰከንድ ኢኳል ቱ ኒውተንስ ኤንድ ኪሎግራም ሜትር ፐር ሰከንድ ስኩዌር ሜትር። እንግዲህ ድራይቭድ የምንላቸው ከሁለት ዩኒቶች የተወጣ እንግዲህ ሲሆን ድራይቭድ ፊዚካል ኳንቲቲ ብለን እንጠቅሳለን ማለት ነው። ውድ አድማጮቼ ቻናሌን ከወደዳችሁት ላይክ፣ ሼር፣ ኮመንት በማድረግ እንግዲህ ሰብስክራይብ በማድረግ እንድትተባበሩኝ ስል በአክብሮት እጠይቃለሁ። ለማንኛውም እስኪ እንዳይበዛባችሁ አጭር አድርጌ ለማስረዳት እሞክራለሁ። ስኬለር ኤንድ ቬክተር ኳንቲቲ። ዋት ኢዝ ስኬለር ኳንቲቲ ኤንድ ቬክተር ኳንቲቲ? Some physical quantities are described completely by the number and unit። እንግዲህ some physical quantity አብዛኞቹ ፊዚካል ኳንቲቲዎች የሚገለጹት ኮምፓቲብል ባይ ዘ ነምበር ኤንድ ዩኒት በነምበር እና በዩኒታቸው ነው ማለት ነው። ሌላው ነምበር ዊዝ ዩኒት ኢዝ ኮል ማግኒቱድ ይባላል። በቁጥርና በዩኒት ሲገለጽ እንግዲህ ማግኒቱድ ብለን እንጠራለን። however the other quantity have direction attached to the magnitude። እንግዲህ ዳይሬክሽን ዊዝ ማግኒቱድ አታች የሆነ ነው። they cannot be described by the number and unit only። እንግዲህ በነምበርም ሆነ በቁጥር ብቻውን ሊገለጽ አይችልም። those physical quantity are grouped into two። እንግዲህ እነዚህ ፊዚካል ኳንቲቲዎች በሁለት ግሩፕ ተከፍለዋል ማለት ነው። እነሱም ስኬለር ኳንቲቲስ ኤንድ ቬክተር ኳንቲቲ ብለን በሁለት እንከፍላቸዋለን። ስኬለር ኳንቲቲ is a physical quantity which has only magnitude no direction። እንግዲህ ኦንሊ ማግኒቱድ ሲኖረው ስኬለር ኳንቲቲ ይሆናል ማለት ነው። ምንም አይነት ዳይሬክሽን የለውም፣ ኖ ዳይሬክሽን ይላል ማለት ነው። ስኬለር ኳንቲቲ is a physical quantity which has only magnitude no direction is no direction ዳይሬክሽን ከሌለው ማግኒቱድ ብቻ ከሆነ it is a scalar quantity። time mass volume density temperature and energy are examples of scalar quantity። እንግዲህ እነዚህ ኤግዛምፕልስ ኦፍ ስኬለር ኳንቲቲዎች ናቸው። ሌላው ቬክተር ምንድን ነው? ቬክተር ኳንቲቲ ኢዝ ኤ ፊዚካል ኳንቲቲ ዊች ሃዝ ቦዝ ማግኒቱድ ኤንድ ዳይሬክሽን። ሁለቱም ነገር ሲኖሩ ነው ደግሞ እዚህ ጋር እንደምትመለከቱት በተቃራኒው ማለት ነው። የስኬለር ኳንቲቲ የቬክተር ኳንቲቲ ተቃራኒ ነው ማለት ነው። ቦዝ ማግኒቱድ ኤንድ ዳይሬክሽን ሲኖሩ እንግዲህ እዚህ ጋር ኦንሊ ማግኒቱድ ነው ያለው። በዳይሬክሽን አንፃር ይሄኛው ኖ ዳይሬክሽን ነው። ስኬለር ኳንቲቲ ከሆነ ኖ ዳይሬክሽን ነው። ቬክተር ከሆነ ደግሞ ዳይሬክሽን ነው ማለት ነው ልዩነታቸው። ሌላው ማግኒቱድ ተመሳሳይ ናቸው ማለት ነው። ሃዝ ቦዝ ማግኒቱድ ሁለቱም ማግኒቱድ አላቸው፣ ነገር ግን ኖ ዳይሬክሽን ይሆናል ማለት ነው ስኬለር ላይ። ቬክተር ላይ ደግሞ ዳይሬክሽን አለው ማለት ነው። ስለዚህ ምንድናቸው እነዚህ? ዲስፕሌስመንት፣ ቬሎሲቲ፣ ፌዝ አር ዘ ሴም ኤግዛምፕልስ ኦፍ ቬክተር ኳንቲቲ። እነዚህ እንግዲህ ኤግዛምፕልስ ኦፍ ቬክተር ኳንቲቲ ናቸው ማለት ነው አድማጮቼ። ሌላው ቼኪንግ ፖይንቱን እንለፈው አድማጮቼ። ሌላው ሜዠሪንግ ዘ ሌንግዝ ማስ ኤንድ ታይም። ሜዠሪንግ ሌንግዝ ማስ ታይም ብለውን እንግዲህ እናያለን ማለት ነው። አድማጮቼ እንግዲህ ማለት ነው when you tilt the distance between your school and your home as the height and the width of your classroom you measure the length። እንግዲህ ክላስ ውስጥ ሆናችሁ እንግዲህ እነዚህ ነገሮች መስራት ትችላላችሁ፣ እያያችሁ መሄድ ትችላላችሁ፣ መለካት ትችላላችሁ። ሌንግዝ is one of the fundamental basic physical quantity። እንግዲህ ሌንግዝ አንዱ የፈንዳሜንታል ቤዚክ ኳንቲቲ
አካል ነው ማለት ነው። that describe the distance between the 2 point እንግዲህ የሁለቱን ፖይንቶች የሚለካልን ማለት ነው፣ የሚገልጽልን ነው ማለት ነው። ሁለት ፖይንቶች አሉ፣ ሁለት ጫፎች። የነዛን ጫፎች የሚለካልን እንግዲህ የሚገልጽልን ምንድነው? ሌንግዝ ነው ማለት ነው አድማጮቼ። ሌንግዝ እንግዲህ between 2 points describe the between 2 points distance እነዚህ ሁለት ፖይንቶች የሁለቱን ጫፎች እንግዲህ ይገልጽልናል። የሚገልጽልን ከሆነ ሌንግዝ ፈንዳሜንታል ሌንግዝ ብለን እንጠራዋለን። ሌንግዝ ማለት ዋን ኦፍ ዘ ፈንዳሜንታል ፊዚካል ኳንቲቲ ነው በዛ ላይ። ስለዚህ ቤዚክ ኳንቲቲ በመሆኑ እንግዲህ ሁለቱን ጫፎች ዲፋይን ያደርግልናል ወይም ይገልጽልናል ማለት ነው። the symbol for length is small l. sometimes we can also use other symbol such as እንግዲህ አንዳንዴ እነዚህ ሲምቦሎች ሊጠቀም ይችላል ሌንግዝ ማለት ነው። በደንብ ትኩረት እንድታረጉ ላለው እዚች ጋር ምክንያቱም BHS ሊጠቀም ይችላል አንዳንዴ። sometimes ነው፣ ሁሌ አይደለም። when they are measure length of an object we are comparing it with a standard length that scientists have agreed to እነዚህ እንግዲህ ሳይንቲስቶች አግሪመንት የተስማሙበት ነው ማለት ነው። እነዚህ እንዲሆኑ ማለት ነው። እነዚህ SBH ብለው የሰጡት when we measure the length of an object እንግዲህ ያንድን ኦብጀክት ሌንግዙን በምንለካ ጊዜ we are comparing it with the ስታንዳርዱን ኮምፔር እናደርጋለን። ስታንዳርድ ኦፍ ሌንግዝ ዛት ሳይንቲስት ሃቭ አግሪድ ቱ አግሪመንት ተስማምተዋል። the SI unit of length is ሜትር ነው ማለት ነው። SI unit of length is ሜትር ወይም m ብለን ዲፋይን እናደርገ። there are also other non SI unit of length እንግዲህ ሌላም SI ዩኒቶች አሉት እያለ ነው። ነን SI ዩኒቶች አሉት። those are ሴንቲሜትር is ነን SI ዩኒት፣ ሚሊሜትር ኪሎሜትርስ or other SI unit of length ነን SI unit of ሌንግዞች ናቸው ማለት ነው አድማጮቼ። እዚህ ጋር ሴንቲሜትር፣ ሚሊሜትር፣ ኪሎሜትርስ are other non SI unit of lengths ናቸው። እንግዲህ SI unit of length ከተባላችሁ ሜትር ነው። ከሜትር ውጪ ነን SI unit ከተባላችሁ ደግሞ እዚህ ጋር ሴንቲሜትር፣ ሚሊሜትር፣ ኪሎሜትር እያላችሁ መጥቀስ ትችላላችሁ አድማጮቼ። እዚህ ጋር እንደምትመለከቱት ሮለር አለ፣ ቴፕ ሜጀር አለ፣ ሜትር አለ፣ ካልኩሌተር አለ፣ ቬነር ክሊፐር አለን። እንግዲህ እነዚህ ወርክሾፕ ላይ ነው አብዛኞቹን ይሄን ቬነር ክሊፐር የሚሉትን። ይሄ ሜትር የምታውቁት ነው። ሩለርም እንደዛው። እንግዲህ እነዚህ ናቸው ቱሎቹ፣ ስታንዳርድ ቱሎች ናቸው እነዚህ ቱሎች። ሌላው ሪሌሽንሺፕ ቢትዊን ሜትር ኤንድ አዘር ነን SI ዩኒት ምን አይነት ሪሌሽንሺፕ አለው ሜትር እና አዘር ነን SI ዩኒቶች የሚለውን ነው። በጣም ሪሌሽን አለው። ምንድነው? እዚህ ጋር እንደምታዩት ቴብሉ ላይ 1 ሜትር 1000 ኪሎ ሜትር ነው ይላል እዚህ ጋር። እነዚህ ነን SI ዩኒቶች ናቸው፣ እነዚህ ደግሞ SI ዩኒት ናቸው ማለት ነው። ሌላው 1 ሜትር 100 ሴንቲሜትር ነው ይላል ማለት ነው። እነዚህ ነገሮች በደንብ ልታውቋቸው ይገባል ማለት ነው። ምክንያቱም የትኛውንም ካልኩሌሽን በምንሰራ ሰዓት የዚህን አይዲያ ወይም ኮንሰፕት መረዳት አለብን። እነዚህ 1 ሜትር ምን ያህል ሚሊሜትር ነው፣ ምን ያህል ሴንቲሜትር ነው የሚለውን ኮንቨርት አድርጋችሁ በትክክል ሪዛልት ማስቀመጥ መቻል አለባችሁ። እንግዲህ 1 ሜትር 1000 ሚሊ ሜትር ነው ይላል። 1 ሜትር 100 ሴንቲሜትር ነው። 1000 ሜትር 1 ኪሎ ሜትር ነው። 1 ሜትር 0.001 ኪሎ ሜትር፣ 1 ሚሊ ሜትር 0.001 ሜትር፣
1 ሴንቲሜትር 0.01 ሜትር 1 ኪሎ ሜትር 1000 ሜትር ነው ማለት ነው። እንግዲህ ይህን ይመስላል ማለት ነው። ዘ ዲስታንስ ቢትዊን ቱ ኤሌክትሪክ ፖል ሜጀር 100 ሜትርስ ይላል። ዘ ዲስታንስ ቢትዊን ዘ ቱ ኤሌክትሪክ ፖል ሜጀርስ 100 ሜትር። ዋት ኢዝ ዘ ዲስታንስ ኢን ሴንቲሜትር? እንግዲህ በሴንቲሜትር ስንት ዲስታንሱ ምን ያክል ነው ይላል ኤ ላይ። ቢ ላይ ደግሞ ኪሎ ሜትር ኮንቨርት ማድረግ ነው። ኤን ቢ ዩዝ ዘ ቴብል ጊቨን ሶሉሽን አለ እዚህ ጋር እንደምትመለከቱት ኤል እኩል 100 ሜትር ተሰጥቶናል። እዚህ ጋር እንደምትመለከቱት 100 ሜትር ተሰጥቶናል። ሌላው ኤ ሲንስ 1 ሜትር እኩል ነው 100 1 ሜትር እኩል ነው 100 ሴንቲሜትር ኮንቨርት እናደርጋለን ማለት ነው። እዚህ ጋር ቴብሉ ላይ እንዳያችሁት እዚህ ጋርም ቀላል ነው፣ ዝም ብላችሁ መቀየር ነው ማለት ነው። በቴብሉ እያያችሁ መቀየር ትችላላችሁ። አንድ የተሸመድዷትና በኋላ እየቀየራችሁ ካልኩሌሽናችሁ ላይ በተጠየቃችሁት ልክ ማስገባት ዘንድ 100 ሜትር እኩል ነው ዳሽ ይላል ማለት ነው። ሌላው ኤል ኢን ሴንቲሜትር እኩል ነው 1000 ሴንቲሜትር ሲባዛ 100 ሴንቲሜትር ሲባዛ 100 ሴንቲሜትር። እንግዲህ ሜትር በሜትር ካንስል ይደረጋል። ምን ይቀራል? ሴንቲሜትር ይቀራል ማለት ነው። ስለዚህ 100 ሴንቲሜትር ሲባዛ 100 ሴንቲሜትር 10000 ሴንቲሜትር ይሆናል። እንደዚህ እኩል ነው። ዘን the answer is 10000 ሴንቲሜትር። ሜትር በሜትር ተጣፋ 100 ሲባዛ በ100 10000። እዚህ ጋር ዩኒቷ ሴንቲሜትር ትወርዳለች ማለት ነው። ወደ ሴንቲሜትር ተቀየረ ማለት ነው። ስለዚህ ሌንግዝ እኩል ነው 10000 ሴንቲሜትር ይሆናል ማለት ነው። ዜሮቹ ማስቀመጥ ነው ዝም ብሎ ፊት ለፊት ላይ ማለት ነው። ምንም ቀላል ነው። ሌላው 1 ሜትር እኩል ነው 0.01 ኪሎ ሜትር ከሆነ 100 ሜትር ምን ያክል ነው እያለ ነው። ኤል ኢን ዘ ኪሎ ሜትር እኩል ነው 100 ሜትር ሲባዛ 0.001 ኪሎ ሜትር። እንግዲህ ሜትር በሜትር ተመሳሳይ በተመሳሳይ ይጠፋል። ከዛ በኋላ 100 ሲባዛ 0.001 ኪሎ ሜትር እኩል ነው ኤል እኩል ነው 0.1 ኪሎ ሜትር ኢዝ አወር አንሰር ይሆናል ማለት ነው። መልሳችን 0.01 ኪሎ ሜትር ይሆናል ማለት ነው። ሶ ሜጀሪንግ ማስ so far you learned how to measure the length. Length is a fundamental physical quantity in a physics. እንግዲህ length ምንድነው? so far the learned how to measure the length. Length is a fundamental physical quantity in a physics. በፊዚክስ አጠራር እንግዲህ length ምንድነው? a fundamental physical quantity ነው። the other important physical quantity you need to term is mass. Mass is the other physical quantity. Mass is the fundamental physical quantity. It is defined as the amount of matter contained in a body. እንግዲህ amount of matter አንድ ቁስ ምን ዲፋይን ሲደረግ እንግዲህ the amount of matter contained in a body በአንድ አካል ውስጥ ያለው ቁስ ምን ተብሎ ይጠራል? ማስ ተብሎ ይጠራል። ወይ ክብደት በአንድ ቦዲ ውስጥ ያለው amount of mass። እንግዲህ ቁሶቹ ክብደታቸው ምን ይባላል? ማስ ይባላል። there are two way of measuring the mass of the body. there are two way of measuring the mass of the body. ትራዲሽናል ወይ አለ፣ ሳይንቲፊክ ወይ አለ። እንግዲህ ማስን ወይም ክብደትን የምንለካበት ባህላዊ መንገድ አለ፣ እንዲሁም ሳይንቲፊክ ወይ አለ ማለት ነው። ባህላዊ ምንድነው? ሳይንቲፊክ ወይ። in a traditional way a thing can be compared to each other to guess the approximate value
ኦፍ ዘ ማስ ኦፍ ዘ ቦዲ እንግዲህ በግምት ነው ማለት ነው። እንግዲህ ተማሪዎቼ አይታችሁ ከሆነ በባህላዊ መንገድ ብዙ አባቶቻችን ይህን ትራዲሽናል ይጠቀሙበታል። እንግዲህ አብዛኛው ከቤታችን የማይጠፋ እንደምታዩት ከሆነ አንዳንዴ በዓል ሲሆን ቅርጫ አይታችሁ ከሆነ በእጃቸው እንደዚህ አመዛዝነው ይካፈላሉ ማለት ነው። ይሄ እንግዲህ ኢን ትራዲሽናል ወይ ነው ማለት ነው። ኢን ትራዲሽናል ወይ ኤ ቲንግ ካን ቢ ኮምፔርድ ቱ ኢች አዘር ቱ ገስ በገስ ነው ማለት ነው። በግምት ምንም አይነት ስታንዳርድ አይጠቀሙም። አፕሮክሲሜትሊ ይሄ ያንሳል፣ ይሄ ይበዛል፣ ይሄ ትንሽ ነው፣ ትልቅ ነው እያሉ በእጃቸው እያመዛዘኑ በገስ ይካፈላሉ ማለት ነው። ማስ ኦፍ ዘ ቦዲን በእጃቸው ኖት ዘ ትራዲሽናል ኢንስትሩመንት ዳዝ ኖት ቲል የዝ ዘ ኤግዛክት ምንም ኤግዛክሽን የለውም። ዘ ቫሉ ኦፍ ዘ ማስ ምንም ኤግዛክት አይደለም። ኦፍ ዘ ቦዲ በኪሎግራም ላይ ሲቀመጥ አንዱ ሊያንስ አንዱ ሊበዛ ስለሚችል ኤግዛክት አይደለም ማለት ነው። ሳይንቲፊክ ወይ ከሆነ ኢን ሳይንቲፊክ ወይ ማስ ኢዝ ሜየርድ ዩዚንግ አን ኢንስትሩመንት እንጠቀማለን ማለት ነው። ሳይንቲፊካሊ ከሆነ የሆነ ኢንስትሩመንት እንጠቀማለን። ያ ኢንስትሩመንት ምን ይባላል? ቦም ባላንስ ይባላል ማለት ነው። ቢም ባላንስ ተብሎ ይጠራል። ይችን ያዟት። ቢም ባላንስ ምንድን ነው? ሳይንቲፊክ ወይ ኦፍ ማስ ኢዝ ሜጀርድ ዩዚንግ ኢንስትሩመንት። እንግዲህ ይሄ ሳይንቲፊክ ወይ ኦፍ የምንጠቀምበት ሜጀርመንት ምን ይባላል? ቢም ባላንስ ይባላል። ኤ ቢም ባላንስ ኮንሲስት ኦፍ ዩኒፎርም ነው፣ ተመሳሳይ ነው። እንግዲህ ኦል ኦቨር ዘ ወርልድ ብንሄድ አንድ አይነት ሜጀር ቢም ሃቪንግ ቱ ፒንስ ሰስፔንድድ ፍሮም ኢች ኦፍ ኢትስ ኤንድ። ስለዚህ እያንዳንዷን ነገር ያያል። ሾው ዘ ዲፈረንት ማስ ሜጀርመንት ኢንስትሩመንት ቲል ዌር ዘ ኢንስትሩመንት አር ዩዝድ ኢን አወር ዴይሊ ላይፍ። እንግዲህ በዕለት ተዕለት ህይወታችን ላይ እንግዲህ የምንጠቀማቸው ኢንስትሩመንቶች እንግዲህ እንደምታዩቸው ሚዛን አለ፣ ቢም ይባላል፣ ዌት ፒን አለ። እንግዲህ ክብደቱ የትኛው ከብዷል ማለት ነው፣ ዌቱ ጨምሯል ማለት ነው። በግራ በኩል የምትመለከቱት ሌላው ቢም ባላንስ የምንለው እንግዲህ የሆነ ቱል ነው። ትሪፕል ቢም ባላንስ እያን እንግዲህ እንጠቃቅሳለን ማለት ነው እነዚህን ሜጀርመንቶች። ሌላ ዘ ቦዲ ቱ ቢ ሜጀርድ ኢዝ አንድን አካል ለመለካት ፕሌስ ኢን ዌን ዋን ኦፍ ዘ ፒንስ ኤንድ ኖአስ ስታንዳርድ ማስ እንለዋለን ማለት ነው። አንዱ ጫፍ ምን ነው? ስታንዳርድ ማስ ኢዝ ፕሌስድ ኢን ዘ አዘር ፒን ኦፍ አንቲል ይላል ማለት ነው። ከአንዱ ጫፍ ጋር ባላንስ ማድረግ ዘ ሆሪዞንታል ባላንስ ኢዝ ኦብቴንድ የሆነ ሆሪዞንታል ባላንስ ኦብቴን ያደርጋል። አት ዘ አማውንት ዘ አንኖን ማስ ኦፍ ዘ ቦዲ ኢኳል ዘ ስታንዳርድ ማስ። እንግዲህ ስታንዳርድ ማሱ ጋር እኩል ነው። ዘ ኤስአይ ዩኒት ኦፍ ማስ ኢዝ ኪሎግራም። እንግዲህ ኤስአይ ዩኒት ኦፍ ማስ ኢዝ ኪሎግራም ነው ማለት ነው። ኤስአይ ዩኒታችን። ሌላው አዘር ነን ኤስአይ ዩኒቶች እንግዲህ ካን ኦልሶ ቢ ዩዝድ ቱ ሜጀር ማስን ለመለካት የምንጠቀማቸው አዘር ኤስአይ ዩኒቶች ሰም ኤግዛምፕልስ አር ጊቨን ኢን ዚስ ቴብል። ቴብሉ ላይ ማየት ትችላላችሁ። እዚህ ጋር እንደምትመለከታቸው እነዚህ አዘር ነን ኤስአይ ዩኒቶች ናቸው። 1000 ኪሎ ግራም፣ 100 ኪሎ ግራም፣ 1 ኪሎ ግራም፣ 1 ግራም፣ ሚሊግራም እያልን ስንጠቃቅስ እንግዲህ እነዚህ አዘር ነን ኤስአይ ዩኒቶች ናቸው። አዘር ነን ኤስአይ ዩኒት ኦፍ ማሶች ናቸው እነዚህ አዘር ነን ኤስአይ ዩኒት ኦፍ ማስ። እንግዲህ ቻናሉን ከወደዳችሁት ደግሞ ላይክ፣ ሼር፣ ኮመንት በመጻፍ እንግዲህ ጭመር ይቀነስ የሚለውን ደግሞ አስተያየትም ካላችሁ ኮመንት ስር ጻፍ ማድረግ ትችላላችሁ ተማሪዎቼ። በቀጣይ እንግዲህ ቀጣዩን ይዤላችሁ የምቀርብ ይሆናል። ለዛሬ በዚሁ እንሰነባበታለን። እንግዲህ ባይ ባይ። እወዳችኋለሁ።